ይሄ ጥያቄ ደግሞ ምን ይለናል መሰላችሁ ተማሪዎች? Today Nathan has 100 bananas. He will eat 2 of them every day. Is the number of bananas Nathan has left proportional to the number of days that pass? ወይም በአማርኛ ዛሬ ናታን 100 ሙዞች አሉት። በየቀኑ 2ቱን ይበላል። የቀሩት ሙዞች ከሚያልፉት ቀናት ጋር ፕሮፖርሽናል ናቸው ወይ ብሎ ይጠይቀናል። እንግዲህ አሁን 3 ነገር ነው ማወቂንም ያለብን። ያለፉት ቀኖች ስንት እንደሆኑ፣ የቀሩት ሙዞች ስንት እንደሆኑና የቀሩት ሙዞች ያለፉት ቀኖች ጋራ ያሏቸው ሬሽዮዎች ማለት ነው። ይሄን ማለት ይሄ ረድፍ ምንድነው የሚነግረን? ይሄ በዚህ በኩል ያለው ሳጥን ምንድነው የሚነግረን? ይሄ ሲካፈል ይሄ ማለት ነው። የቀሩት ሙዞች ሲካፈል ያለፉት ቀኖች። በነገራችን ላይ በእንግሊዘኛ ይሄ ሲነበብ number of days that pass ነው የሚለው። እቺኛዋ ምልክት አሁን በኢንተርኔት ዘመን ብዙ ቦታ ብናያትም በሂሳብ ላይ ግን ቁጥር ማለት ናት። number of days that pass, number of bananas left እና ይሄኛው ደግሞ ቀደም እንዳልነው የነዚህ ሁለቱ ሬሽዮ ነው። bananas left over days passed ማለት ነው። እንግዲህ በእንግሊዘኛ ለደግሞ ፈልጌ ነው። እንግዲህ አንድ ቀን አለፈ እንበል። ያለፉት ቀናት እዚህ ጋር ስለሚጻፉ እንግዲህ አንድ ቀን አለፈ እንበል። አንድ ቀን ሲያልፍ የቀሩት ሙዞች ስንት ናቸው? እንግዲህ ናታን 100 ሙዞች ነበሩት። ስለዚህ ከ100 ላይ 2 በየቀኑ 2 ስለሚበላ አንድ ቀን ሲያልፍ 2 ሙዞች ተመግቦ ከ100 ላይ 2 ሲቀነስ 98 ይቀሩታል ማለት ነው። ስለዚህ የቀሩት ሙዞች 98 ናቸው ማለት ነው። ስለዚህ አሁን ያለቀሩት ሙዞች ካለፉት ቀኖች ጋራ ቢካፈል ማለትም የቀሩት ሙዞች ካለፈው ቀን ጋራ ቢካፈል የሚመጣልን ቁጥር ምንድነው? 98 ሲካፈል ለ1 ይሄ ማለት ያው 98 ማለት ነው። ስለዚህ የመጀመሪያው ያገኘነው የመጀመሪያው ሬሽዮ 98 ነው መልሱ ማለት ነው። አሁን ደግሞ ወደ ሁለተኛው ረድፍ ላይ እንሂድ። ሁለተኛው ደግሞ ምንድነው? 2 ቀን ቢያልፍ እንግዲህ 98 ሙዞች ነበሩት የቀሩት አንድ ቀን ካለፈ በኋላ እንደገና ሁለተኛው ቀን ሲያልፍ ደግሞ 2 ሙዞች ይመገባል። በጠቅላላ 4 ሙዞች ይመገባል። ስለዚህ ከ100 ላይ 4 ስንቀነስ 96 ይሆናል ማለት ነው። በዚሁ መሰረት 96 ሲካፈል ለ2 ስናደርግ ደግሞ 48 ይመጣል። አሁን ይሄን ፕሮፖርሽናል የሆነ ነገርን በሁለት ዋጋዎች መካከል ፕሮፖርሽናሊቲ ወይም ፕሮፖርሽናል መሆናቸውን ለማወቅ ከፈለግን አንዱን በሌላው አካፍለን የሚመጡልን ሬሽዮች ሁሉም አንድ አይነት መሆን አለባቸው አይደለም? ይሄ ግን እንደዛ አይደለም። የመጀመሪያው ሬሽዮ 98 ሆኖ ሁለተኛው ሬሽዮ ደግሞ 48 ነው። እነዚህን 3ኛ ቀን፣ 4ኛ ቀን፣ 5ኛ ቀን ይያልንም ማስላት አይኖርብንም። ምክንያቱም እነዚህ በቃ ሁለቱን እንደሰራ ሁለቱ ተለያዩ። ደግሞ ይግድ ፕሮፖርሽናል ለመሆን አንድ አይነት መሆን ነበረባቸው። ስለዚህ ጥያቄውን መለሰን ማለት ነው። የቀሩት ሙዞች ከሚያልፉት ቀናት ጋር ፕሮፖርሽናል ናቸው ወይ? አይደሉም። ስለዚህ መልሳችን አይደሉም ነው። ወይም በእንግሊዘኛ not proportional ማለት እንችላለን። not proportional አይደሉም ያልኩት proportional አይደሉም ለማለት ነው። ስለዚህ not proportional ማለት እንችላለን። እንግዲህ ጥያቄውን መልሰናል። ግን ትንሽ ለወጥ ያለ ጥያቄ ቢሆን ኖሮስ? ማለትም በፊት የተጠየቅነው number of bananas left ወይም የቀሩት ሙዞች ነበረ። ግን አሁን የተጠየቅነው ጥያቄ number of bananas eaten ወይም የተበሉት ሙዞች ቢሆን ኖሮስ? እንግዲህ የመጀመሪያው ቀን ሲያልፍ 2 ሙዞች ናቸው የተበሉት። ሁለተኛው ቀን ሲያልፍ ደግሞ 4 ሙዞች ናቸው የተበሉት። አሁን የተበሉት ሙዞች የቀሩት ሳይሆን የተበሉት ልበላቸው እነዚህ ጋር የተበሉት ሙዞች ካለፉት ቀኖች ጋራ ፕሮፖርሽናል መሆናቸውን ለማረጋገጥ ብንፈልግ ይሄኛውን
በዚህኛው ማካፈል ነው አይደል የሚኖረን የሚኖርብን ይሄኛውን ደግሞ በዚህኛው ማካፈል ነው የሚኖርብን ስለዚህ 2 ሲካፈል ለ1 እናደርግና 2 እናገኛለን እዚህ ጋር 4 ሲካፈል ለ2 4 ሲካፈል ለ2 2 እናገኛለን እና እነዚህ ሬሽዮዎች ዋጋቸው አንድ አይነት ነው በዚህም ጊዜ 2 ነው በዚህም ጊዜ 2 ነው ጥያቄው በርግጥ እንደዚህ አይነት ጥያቄ ቢሆን ኖሮ ማለትም የተበሉት ሙዞች ካለፉት ቀኖች ጋር ያላቸው ሬሽዮ ያላቸው ግንኙነት ማለት ነው ያላቸው ግንኙነት ፕሮፖርሽናል ነው ወይ ብለን ተብሎ ቢጠየቀን ብንጠየቅ ኖሮ በርግጥ አዎ እንል ነበር ግን ጥያቄው ይሄንን አይደለም የጠየቀን ስለዚህም ፕሮፖርሽናል አይደሉም ብለን መልሰን ጨርሰናል